ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርባችሁ ዶሮ በቲማቲም በክሬምና በቺዝ ነው። በጣም አሪፍ ምርጥና ትወዱታላችሁ። ምን እንዳለኝና ምን እንደሚያስፈልገን እዚህ ጋር የተደረደሩ ነገሮች አሉ ገልጻለሁ። ከዛ ወደ አሰራሩ እንሄዳለን። እሺ እዚህ ጋር ያሉኝ ነገሮች ገልጻለሁ ምን እንዳሉኝ። እዚህ ጋር የተቀቀለ ፓስታ ወይ መኮረኒ አለኝ። እዚህ ጋር ሽንኩርት አለኝ፣ አጥንት የሌለው ዶሮ አለኝ። እዚህ ጋር መሽሩም ወይ እንጉዳይ አለኝ። እዚህ ጋር የምግብ ክሬም አለኝ። ወፍራሙን ቀጭኑን መጠቀም ትችላላችሁ። ነጭ ሽንኩርት እዚህ ጋር አለኝ። እዚህ ጋር ኦሪጋኖ፣ ጨውና ጥቁር ቅመም አለኝ። እዚህ ጋር ደግሞ የቆርቆሮ ቲማቲም አለኝ። እዚህ ጋር ደግሞ ፓርሜዛን ቺዝ አለኝ። የዛሬ የምሰራው በእነዚህ ነገሮች ነው። ቀጣዩን ቪዲዮ አብረን እናያለን። እሺ እዚህ ጋር መጥበሻ ወይም ድስት አዘጋጃላችሁ። ዘይት ጨምራለሁ። ከዛ ምን እንጨምራለን? ሽንኩርታችንን እንጨምራለን። ነጭ ሽንኩርታችንን አብረን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ሽንኩርቱ ዘይቱ የተጠበሰ ነጭ ሽንኩርቱ እዚህ ጋር ደርሰናል። ምን እንጨምራለሁ? ዶሮ ጨምራለሁ። ዶሮ አጥንት የለውም። በቃ ዶሮና ቅመሞቹን አብሬ ጨምርና ለ5 ደቂቃ እጠብሳቸዋለሁ። ኦሪጋኖ፣ ጥቁር ቅመም፣ ጨው አብረን እንጠብሳለን። ከዛ በኋላ ቀጣዩን አብረን እናያለን። ትወዱታላችሁ። ምርጥ ቪዲዮ ነው፣ ምርጥ ስራ ነው። ሰርታችሁ ተመገቡ። በቃ ከ5 ደቂቃ በኋላ ቀጣዩን አብረን እናያለን። እሺ ዶሮ ቅመሙ እየተጠበሰ ይወላችሁ። ኦሪጋኖ፣ ጥቁር ቅመሙና ጨው እየተጠበሰ ከዶሮ ጋር እዚህ ጋር ደርሰናል። ምን እንጨምራለን? መሽሩም እንጨምራለን። መሽሩማችንን እንጠብሳለን። ከዛ እሱን ለ3 ለ4 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይወላችሁ መሽሩማችን እየተጠበሰ ዶሮ እየተጠበሰ እዚህ ደርሰናል። ከዛ ምን እንጨምራለን? ቲማቲም የቆርቆሮ ይተጠቀምኩትኝ። የቆርቆሮ ስትጠቀሙ በእጃችሁ አፍርሱት። ከዛ ይሄንን በደንብ አድርገን 4-5 ደቂቃውንም እናበስላለን። ከዛ ቀጣዩን አብረን እናያለን። በጣም ምርጥ አሪፍ ቪዲዮ ነው፣ ትወዱታላችሁ። ቀጣዩን አብረን እናያለን። እሺ ይኸውላችሁ ሶሱ እየተጠበሰ እዚህ ጋር ደርሷል። ዶሮ፣ መሽሩሙ፣ ቅመሞቹ፣ ቲማቲሙ ተጠብሶ ይኸው በጣም አምሮ እዚህ ጋር ደርሷል። ከዛ ምን እንጨምራለን? የምግብ ክሬም እንጨምራለን። ወፍራም ክሬም አለ፣ ቀጭን ክሬም አለ። እናንተ መርጣችሁ የፈለጋችሁትን መጠቀም ትችላላችሁ። ክሬማችንን እናዋሃዳለን። እንዲያርገን እንጠብሳለን። ከዛ ምን እንጨምራለን? ደግሞ በላዩ ላይ ፓርሜዛን ቺዝ እንጨምራለን። እናንተ የፈለጋችሁት ቺዝ መጠቀም ትችላላችሁ። ፓርሜዛን ቺዝ ብትጠቀሙ ግን በጣም አሪፍና ምርጥ ቺዝ ነው። ከዛ ይሄን እናዋሃዳለን፣ እንጠብሰዋለን። እንደዚህ አድርገን አብረን እንጠብስና እናዋሃዳለን ማለት ነው። እጃችሁ ሳያርፍ አማስሉ። ከዛ ምን እንጨምራለን? ፓስታችንን ወይም መኮረኒያችንን እንጨምራለን። አብረን እንጠብሳለን ለ4 ደቂቃ ለ5 ደቂቃ አብረን እንጠብሰዋለን። መኮረኒያችንን አብረን እንደዚህ አድርገን እናበስለዋለን ለ4 ለ5 ደቂቃ። ከዛ ቀጣዩን በጠረጴዛ ዙሪያ እንገናኛለን ማለት ነው። በደንብ አድርጋችሁ ጥበሱ ለ4 ለ5 ደቂቃ አብራችሁ ፓርሜዛን ቺዝ ብትጠቀሙ በጣም ምርጥና አሪፍ ቴስት ይመጣላችኋል። በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ የዛሬ ቪዲዮ ይሄን ይመስል ነበረ። ክሬም ፓስታ በጣም አሪፍ፣ መሽሩም ያለው ፓስታ በጣም ቆንጆና አሪፍ ነበረ። የዛሬ ስራ ይሄ ነበረ። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ስሩና ተመገቡ። ለዛሬ ይሄ ነበረ። ቻው።